سلام سلام تنستلن ودي يوتيوب شانال بسبب تشاتشن نهو يتلايو مراجعوتشن أتر بالمالك لأن أنت إجلا شو ما تجلو أجيك بتام وسنج مراجعوتش سلوهنو بتكهاتلو تلو أجيك بتام دسيلنيال إن كده بالشانال أديشونا شو شانالين سبسكرايب إن تدرجو باكروت تيجي كون كاتا ودي مراجعوتش إشجع غرالو ye majemmaro maraje ye Ethiopia Blitzgina party sibsaba zare aschokay sibsaba zare makayte jemural yemil marajawoch wotal ngide be partyu betelayayo be hagarawinna ndiun damo be qatanawi gudawoch lay tenagagro yetelayayo gusaniochin yastalalefal ndiun damo qatay lay le maikalayi committeeochin asabasbo bezi gudday lay we begara be simiminth lay bedarasubet gudawoch gudawoch lay ينغاغرال تابلو يتبقال انغدي اندميتاوقو باونو غزي بايثيوبيا بروميا نا بامارا اكوابي لاي يميتايو يزتيتا هونيتا انديت ليرغاغت يچلال دون دمو ينينم بهبرسبو بتام بسفيو يتيقه بمنغس لا غفيت يادرغه اندمغن يتاوقال منغس ياغرتون سلام مارغاغت البت ملواچو طياقيوچ كتلايو اقطاچوش يتسنزرو يگنيالو እንግዲህ እኔም እመኛለሁ ሰላም ለሀገራችን እንድመጣ የዚው የዩቲዩብ ቻናል ቤተሰቦቻችን አቋም እንደሚሆን ተስፋ አደርጋለሁ እንዲሁም ደግሞ በሌላ አንግል ከሶማሊላንድ ጋር ኢትዮጵያ በገባችው በውሉ መተመሰረት በዚህ በሶማሊና በኢትዮጵያ መካከለ ሶማሊላንድና በኢትዮጵያ መካከለ በተካሄደው በውሉ መተነሳ ቀጣናው አጠቃላይ ለትርምስ ተዳርጓል ይህን ደግሞ በምን አይነት መንገድ ሊስተካከል ይችላል በመሏቸው ጉዳዮች ላይ የጋራ አቋም ወስዶ መንግስት እንግዲህ በቀጣይ ላይ የብልጽግና ፓርቲ የተለያዩ አቋም መግለጫዎችን ያወጣል ተብሎ ይተበቃል ሌላኛው ዜና እንግዲህ አሁንም እንደተለመደው ግብጽ በኢትዮጵያ ላይ ከፍተኛ ዛቻ የሰነዘረች ትገኛለች እንደምታውቀው የሶማሊያው ፕሬዝዳንት በተለያዩ በአገሪቱ ሚዲያዎችና በዓለም አቀፍ ሚዲያዎች ላይ የወጣ ኢትዮጵያን ይዋጋታል ያለ ቢሆንም በኋላ ላይ ግን ሐሳቡን በመቀየር ኢትዮጵያ ውሉን ለመተግበር ስትጀምር የምትጀምር ከሆነ ነው የዛኔ ነው ምን ዋጋው ያሉ ቢሆንም በአትላንቲክ ወለት ወደ ካይሮ የተጋበዙት የአሰን ሼክ መሐመድ አፒት የግብጽ ፕሬዝዳንት አልሲሲ እንደተለመደው በኢትዮጵያ ላይ ከባድ ዛቻ ሰንዝሯል እንግዲህ እኛ ያለን ሶማሊያን ማንንም አይነካትም የሶማሊያ ብቻ ለኛ ጦርነቱን ከፍታ ትስት እንጂ እኛ እንጨርሳቸዋለን የሚል እጅግ በጣም ከበድ ያለ መልእክት አስተላልፏል ይሁም እንግዲህ የእንደሱ አባባል ከሆነ በሀገረኛው አባባል አፍንጫ ስምጥ አይኔ ያለቅሳል አይነት ነገር ነው ሶማሊያ አረብ ሀገር ነች አረብ እንደሆነች በርግጥም ሶማሊ ደግሞ አረብ አይደለችም ነገር ግን የአረብ ሊግ አባል ስለሆነች ሶማሊያን ይከላከላታለው በማለት እጅግ በጣም መርር ባለ መንገድ ሀሳባቸውን ገልጿል እንግዲህ ከዚህ ጋር በተያያዘ እጅግ በጣም ብዙ ትችቶች ከዛው ከሀገር ውስጥ ግብጽ ሚዲያዎች ከፍተኛ ትችት እየሰነዘሩበት ይገኛሉ እንዲሁም ደግሞ ሌሎችም ዓለም አቀፍ ሚዲያዎች ጆርናሊስቶች እንዲሁም ደግሞ የተለያዩ ፕሮፌሽናል ሌቨል ያሉ ሰዎች ይህንን የአልሲሲን ሀሳብ እጅግ በጣም እያጣጣሉት ይገኛሉ ምክንያቱም ከዚህ በፊት የኢትዮጵያን ህዳሴ ግድብ ማስቆም ያልቻልክ አሁን ላይ በእስራኤልና በጋዛ መካከል ያለው የእስራኤል ፍልስጤማውያን እየተቆሉ ባሉበት ሰዓት ላይ ያልደረስክ አሁን በእውነት በዚህ ሁኔታ ላይ ሆኖ የሶማሊያን ይከላከላለው ማለቱ ተራ የፖለቲካ ፕሮፓጋንዳ ከመሆን አያልፍም ስለዚህ የአልሲሲ ሀሳብ በፍጹም ትክክል አይደለም በማለት ብዙዎች ሀሳባቸውን በመግለጽ ላይ ይገኛሉ ለዚሁም ያው የኢትዮጵያ መንግስትም ዝም አላለም የጠቅላይ ሚኒስትሩ በብሔራዊ ደህንነት አማካሪ ሚኒስተር አምባሳደር ሬድዋን ሁሴንም ምላሽ ሰጥቷል እንግዲህ በዚህ ሰዓት ሶማሊያ ስትቸገር ያልደረሱ ሀገራት አሁን ላይ እንግዲህ እንደ አጋር ሆኖ መታየታቸው እጅግ በጣም ይገርማል በማለት የአግራሞት ሀሳባቸውን በትዊተር ገጻቸው ላይ ገልጿል እንግዲህ ከዚህ በፊትም ግብጽ ብዙ ነገር ከኛ ጋር ተሳፍጣ ብዙ ነገሮችን ተባብላ መጨረሻ ላይ እጇን የሰጠች ሀገር ነች አሁንም በቀይ ባህር ላይ ኢትዮጵያ እንዳትወጣ እጅግ በጣም ሰፊ ተሳትፎ እያደረገች ሰፊ እንቅስቃሴ እያደረገች እና እንዲሁም የአረብ ሊግ አባላትን በማስተባበር ላይ ብትገኝም ኢትዮጵያ ግን በአሁኑ ሰዓት በአቋሟ እንደጸናች ትገኛለች እንግዲህ ከላይ እንደገለጽኩት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አሁን ላይ በኢትዮጵያ ላይ ጦር
ጦርነት ለማወጅ እቅድ የለንም ሐሳብም የለንም ብሏል። እንግዲህ እንደምታውቀው ባለፈው ሳምንታት በኢትዮጵያ ላይ እጅግ በጣም ሰፊ ዘመቻ ከብቶ ነበር። ዋጋለው ወታደር ያለ ወታደሮች መመልመል ብዙ ነገሮችን ሲያደርግ ነበር። ነገር ግን ያው ሎ ውሃ በላው። እንግዲህ ትላንትና እንደተናገርኩት በሶማሊያ ፓርላማ ራሱ በሶዮ ጉዳይ ላይ ወይ በፕሬዝዳንቱ አካሄድ ላይ ቅሬታ እንዳላቸው ነው። ምክንያቱም ፕሬዝዳንቱ በኢትዮጵያና ሶማሊያ ላንድ መካከል የተፈጸመውን የውል ስምምነቱን አስቀድሞ ያውቅ ነበረ በማለት የፓርላማ አባላት ጭምር የሃይላንድ ውሃ የወዛዜ ሃይላንድ እሳቸው ላይ ሲወረውሩና እርስ በርስም በከፍተኛ መካከል መከፋፈል እንደተፈጠረ በትላንትናው እለት መዘገበ ይታወቃል። እንዲህ አሁን በዚህ ሁኔታ ላይ ያለ ነው። ያንንም ከሀገር ውስጥም ከውጭም የሚደረገውን የተለያዩ ሴናሪዎች እየተሰጡ ነው። በዚህ ሴናሪዮ መሰረት የሶማሊያ ኢትዮጵያ ማን ሶማሊያ ኢትዮጵያን ለመውረር አቅምም ጉልበትም የላትም የሚል ሀሳብ ላይ ድምዳሜ ላይ ስለተደረሰ፣ በዛ በሌላ በኩል ደግሞ አሜሪካም እንድታርፉ እንዲያርፍ የሶማሊያው ፕሬዚዳንትም ረገብ እንድል የኢትዮጵያ ጠቅላይ ሚኒስትርም ወኢትዮጵያ መንግስትም ቸኩሮ የወታደሮችን ከዛ የማስወጣት ተግባራትን እንዳይጀምር በተለያየ አቅጣጫ ጫና ሲያሳድሩ ነበረ። አሁን ላይ እንግዲህ ለዘብ ባለ መንገድ በኢትዮጵያ ላይ ጦርነት ለማወጅ አሁን እቅድ የለንም በማለት የሶማሊያው ፕሬዚዳንት ሼክ ሀሰን ሙሐመድ ተናግሯል። በሌላ በኩል ደግሞ በአጠቃላይ እንግዲህ የሶማሊያ መንግስት ከኢትዮጵያ ጋር ያው መነጋገር የምንችለው ከሶማሊላንድ ጋር ኢትዮጵያ ከሶማሊላንድ ጋር የገባችውን የውል ስምምነትን ቀዳ ካልጣለች በስተቀር ከኢትዮጵያ ጋር ንግግር የሚባል ነገር የለም በማለት በአቋሟ ጸንታ ቀጥላለች። እንግዲህ በሌላ በኩል ደግሞ ግብፅም ከጀርባዋ ሆና አይዞሽ እኔ አለው እያለች እያጨበጨበች እንግዲህ ጦሎ ሶማሊያን ወደ ደካማውን ለራሷ የወደቀችውን ሶማሊያን ለጦርነት እያገፋፋች ትገኛለች። እኛም ደግሞ የግብፅን የ13 ዓመት ጩኸቷን ተቋቁመን አሁን ላይ የህዳሴ ግድባችን በእጃችን አስገብተናል። አሁንም እንግዲህ ይህንን የወደባችንም ግብፅም ሆነ ሌሎችም ጠላቶቻችን እየጮሁ ግድባችን መጨረሳ ማኖ ወደባችን ማግኘታችን አይቀርም። ግድባችን በነገራችን ላይ እያለቀ ነው። ትንሽ ነገር ነው የቀረችው። አሁን ቀጥሎ ደግሞ ትልቅ ወደብ ይኖረናል። በዚህ ወደብ አማካኝነት የሀገራችን ኢኮኖሚ፣ ፖለቲካ፣ በተለያዩ ማህበራዊ እሴቶች እጅግ በጣም እንደሚያድጉ ይጠበቃል። በአጠቃላይ ለዛሬ ያዘጋጃቸው መረጃዎች ይህንን ይመስላሉ። ከሰዓታት በኋላ ደግሞ በተለያዩ መረጃዎች ይመለሳለሁ። እስከዛ ድረስ ለቻናል አዲስ ሆናቸው ቻናልን ሰብስክራይብ እንድታደርጉ በአክብሮት ጠይቃሉ። መልካም ቆይታ። ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቻችን።